65 ሲቀነስ 20 ሲቀነስ 20 ፍለት 20 ሲደመር 11 11 65 ሲቀነስ 27 ሲደመር 18 ሲደመር 9 65 እነዚህ የምንመለከታቸው ሁለት ብላቴናዎች የአራት ዓመትና የሰባት ዓመት ታዳጊዎች ናቸው። ከውዳዳማ ከውላጅ አባታቸው ጋር ከተፍ ብለዋል ወደ ጣቢያችን። አራቱን የሂሳብ ስሌቶች መደመር፣ መቀነስ፣ ማባዛትና ማካፈል ለነሱ ምንም ናቸው ማለት ይቻላል። በተለይ ደግሞ እኛ ብዙዎቻችን ኢትዮጵያውያን 3 ብርቱካን ሲደመር 4 ሙዝ ብለን ማደጋችን ይሁን ላይ የሩቅ ምስራቅ አገራት ከሚጠቀሙበት ሶርቫን ተብሎ ከሚታወቀው የጅጣቶችን ተጠቅሞ ስሌቶችን መስራት ጋር ሲነጻጸር ምን ያህል ልዩነት እንዳለው ማሳየት በቂ ነው። ከሶርባን ጋር የገናኘው እጪ እንትን ነው ሲስተም ነው። ህንዶቹ ነው ብዙ አጠቀሙበታል። ጣቶቻቸውን በመጠቀም ነው። ኖርማሊኛን ይሄ ጣቶቻችን 10 ናቸው አይደል? ድሮስ ከ10ም እንደምርበት ነው። አሁን ግን እስከ 99 ድረስ መደመር መቀነስ ይቻላል። የአራት ዓመቷ ብርስቅላ ገና በዚህ እድሜዋ ምንም አይነት ወረቀትና መጻፊያ መሳሪያ ሳትይዝ በጣቶቿ ብቻ መደመር መቀነስ ቅልቅልን ጨምሮ ለሷ እጆቿ በቂ ናቸው። 2 ሲባዛ 8 ትራስትስ ቀላል ሊመስሉ የሚችሉ ነገር ግን በአራት ዓመቷ ብርስቅላ ስሌቶቹ ተግባራዊ መሆን ሲጀምሩና በራሳችን መከወን ስንጀምር ክብደታቸውን ማየት በቂ ነው። የሰባት ዓመቱ እዩ ዮሴፍ ምንም እንኳን የአንደኛ ክፍል ተማሪ ቢሆንም ለሁለተኛ ደረጃ ተማሪ ጠጠር ሊሉ የሚችሉ የሂሳብ ቀመሮችን ጣቶቹን በመጠቀም ይሰራል። የተለየ መጠንና ብዛት ያላቸውን 5 ጥያቄዎችን ከ16 እስከ 19 ሰከንድ ውስጥ በብቃት ሲመልስም ተመልክተናል። 198 507 392 462 395 16 ሰከንድ እዚህ ላይ የሚያሳየው 19 ነው ካቆምኩት በኋላ ማለት ነው። እነዚህ ልጆች የበለጠ ድጋፍ የሚደረግላቸው ከሆነም ከራሳቸው አልፈው ለሀገር ትልቅ አስተዋጽኦ የማያበረክቱበት ምንም ምክንያት የለም። 99 እሺ 49 እሺ 59 14.1425857 ብዙዎቻችን ማለት እንችላለን ምንም ምክንያት ይኖረን ምንም ለረጅም ጊዜያት ሊያስብል በሚችል መልኩ ይህን ያህል ቁጥር ሳንጠራ እንኖራለን። አንዳንዴ እንደውም ይህን ድረስ ቁጥር አለ እንዴ? አረ በፍጹም የምንል አንጠፋም። ታዳጊው ኢዮሴፍ ግን ምላሽ አለው። 396 ዲሲሌን 777 ነነኒኤል 204 ቶክቲሌን 511 ሴፕቲሌን 999 ሲክስቲሌን 371 ኩንቲሌን 206 ኳትሪሌን 714 ትሪሌን 266 ቢሌን 555 ሚሌን 466 211 አንድ ቃል 45 ፊደላትን አንግቧል። ሰዎችን የሚያጠቃም የበሽታ አይነት ነው። ባለማችን ላይ ጥቂት የሚባሉ ጻናት ብቻ ሙሉ ስሙን በመጥራት አንቱታን አትርፈዋል። ለእዩ ይሄም ቀላል ነው። P N E U M O N O U L T R E M I C R O S C O S C O P I C S I L I C O VO L C A N O C O N I O S I S
ኒሞኖ አርትራ ማይክሮስኮፒ ሲሊኮ ቮልካኖ ኮናዮሲስ። በሳይንሱ ዘርፍ ለመቀጠል ትልቅ ህልም የሰነቁት ሁለቱ ብላቲናዎች ሳይንቲስት የመሆን ጥልቅ ፍቅር አላቸው። ያውም ጨረቃ ላይ የመውጣት ጎበዝ መሆን ሳይንቲስት መሆን ጨረቃ ላይ ወጥቶ የሚመራመር በበቂ ሁኔታ ለትምህርት የመረጃ መሳሪያ ለመኖርና ህፃናት በሚፈልጉበት ትምህርትም ሆነ የሙያ መስክ ተሰጧቸውን አለማበረታታት የብዙ ያለም ህፃናት ችግር እንደሆነ ይነገራል። የሳይንስ ፕሮጀክቶች አሉ ቤት ውስጥ የሚሰሯቸው የማቴሪያል ምናምን ድጋፍ በማጣት ማቴሪያል በማጣት ነው። ገና በአራት አመቷ ሀገሯን አውቃም ለሀገሯ ያላትን ፍቅር ገልጻለች። ብርስቅላ ዮሴፍ ኢትዮጵያን ብዙ ድብ ያካፈል